ኤሊያን ዌር ይላችሁ ምትቻለው ቢስት ሆነ ሊትራሊ ዚብ ላይ ለማውጣት ለሁለት ነው ይጫነው በጣም ስትሮንግ ነው በጣም ፐርፎርማንስ ቼክ ማድረግ ፈልጌ ነበር ግን አልተቻለም በዚህ ሰዓት ወደ ቤት ልጅ ይሄዳል ይችላል ግን በጣም ከባድ ነው ውስጡን ኮምፖነንቶቹን ላሳያችሁ ግን በጣም ቦዲው ያምራል ላይክ በጣም እንደምታዩት በጣም በጣም ቆንጆ ነው በጣም አበዛውባችሁ ግን በጣምም ያምራል ምን እንደምናደርገው እዚህ ዴስክቶፕ ደግሞ ሲሆን ብዙ የሚጨማመሩ ነገሮች ስላሉ እናንተ ቤታችሁ ናችሁ አጀስት ማድረግ ይችላል ግን ኖርማሊ እናንተ ይሄን ዴስክቶፕ ግዙት ሳይሆን ሪቪው እናርገው አንድ ላይ በማለት ነው ወደዚህ ሪቪው እንግባ ይሄንን ዴስክቶፕ ከፍተን ነው መጀመሪያ ሁሌም እንደምላችሁ መጀመሪያ ሁሌም ከበር ነው እና ከበሩ በጣም ጠንካራ ነው ላይክ ላስቲክ ነገር ቢሆንም ግን ስቲል በጣም ጠንካራ ነው ላይክ የኤሊያንዌር ዲዛይን ስለያዘ በጣም ነው በዚህ ሳይ ደግሞ የኤሊያንዌር ምልክት አለ ምን ለምናገር ኤሊያንዌሮች በጣም ራሳቸውን ነው የሚወዱት እና ሎጎአቸው አይቀርም ያው ሎጎ አይደል ኦልዌይስ ፕራይስ የሚጨምረው እና ሁላችሁ ማታውቁ ሰዎች ካላችሁ የኤሊያንዌር የዴል ምርት ነው የዴል አንዱ ብራንች ነው እስቲ ወደ ውስጥ እንግባ ስትገቡ ከኋላ አንድ ፕረስ እንታረጋግጥ ነገር ለክሷን ፕረስ ታረጋግጥ ይከፈታል እዚህንም ወደ ላይ ይከፈታል ማለት በቀላሉ ሪቪው ነው እዚህ ሂንጅ ላይ በጣም የተመቸኝ ነገር ብታካላችሁ ቀደም እዚህ ጋር ሲበራ አይታችሁት ነበር ኦ ከባድ ነው እቺ ሂንጅ ሲበራ አይታችሁታል አይደል እነዚህ ሶስት ላይኖች የሚበራው በዚህ ኮኔክተር ነው እነዚህ ኮኔክተሮች እዚህ ጋር ፒኖች አሉ በእነዚያ ፒን በመንካት ነው የሚበራውና በጣም ወሰም ነው ካልታያችሁ እዚህ ጋር ያሉት ፒኖች ናቸው በጣም ከባድ ጧጧት ተነሳችሁ በዚህ ራሱ ክብደት መስራት ይችላል እና ዞር ላድርግላችሁና ላሳያችሁ እዚህ ጋር እንደት ኦሬዲ ፒሲ ተሰክቷል ኮሊን ፋኑ እየተሽከረከረ ነው ኤቭሪቲንግ እየተሽከረከረ ነው ያው ፐርፎርማንስ ቼክ ለማድረግ ኤቭሪቲንግ ፒሲ ስታስነክሱ ፋኑ ይነሳል ግን የፋኑ አርፒኤም ስፒዱ ይቀንሳል እንደናንተ ኳሊቲ ማለት እና ለዚህ የበዛ ሳይድም ያለውን መንቀል ትችላላችሁ ይሄኛው ሳይድ ብቻ ሳይሆን በዚህኛው ሳይድ ደግሞ ይነቀላል አይ ካፊች እንደፈተውና አንድ ላይ ሁሉን ነገር ተከፍታን ይሆናል ማለት ያለማካበድ የእንትኖቹ ሊዶቹ ብቻ ምን 5 ኪሎ ነው የሚመዝነው ስለዚህ እሱ ለራሳችሁ ለስኳት ምናምን ያበደንሽ እና እንደምታዩት በጣም ሲምፕል ነው ላይክ ቀውላ ይቀላል ካለ እንትኑ ግን this is it በቃ ይሄ ነው ኮምፖነንቶቹ ይሄ ፓወር ሰፕላይ ነው ይሄ ግራፊክስ ካርድ ነው ይሄ ማዘርቦርድ ነው እዚህ ጋር ግብደ የሆነ ግራም አለው ራም ስለቱ 2 ብቻ ነው እሱ ነገር ኡ 4 ነው ጋይሶች 2 ሁለት ያሳምሽልኝ ነበር አራት ራም ስሎቶች አሉ ደስ የሚለው እስከ 3230 ድረስ አንዱ ራም ይይዛል ስለዚህ በጣም ጋስ ኤፒክ ይሄ ደግሞ GTX 1080 ነው ጋይሶች 1080 ዴስክቶፕ ዋይዝ ነውና ምን ላይክ እንደሆነ ታቃላችሁ ለምን 1080 በጣም ትንሽ ነው የምትሉ ሰዎች ካላችሁ ሊትራሊ ይሄንን ቤንችማርክ አድርጌ ራም ሳረገው ስሞክረው ቀድም ሊትራሊ ከ27 በ8GB ዴዲኬትድ ያለው ግራፊክስ ካርድ ይበልጣል ሊትራሊ ለምን ይሄ የዴስክቶፕ ሳይዝ ነው ላይክ this much size ነው ላፕቶፖች ውስጥ ደግሞ ያሉት የሞባይል version ነው የሚባሉት ግራፊክስ ካርድ ቢኖራቸውም ግን የሞባይል version ነው የሚባሉት ስለዚህ በጣም አነስ ያለ ነው ቡስትም ለማድረግ በጣም ይከብዳል ግን ይሄ ግን የራሱ ኩሊንግ አለው ኤቭሪቲንግ ስላለው በጣም ቤንችማርኩን ከፍ ማድረግ ይችላል ስለዚህ በጣም አሪፍ ኤጅ አለው እዚህ ነው በዚህኛው ሳይድ ደግሞ ስናዞረው በዚህ ሳይድ በጣም የተመቸኝ ነገር ምን ታቃላችሁ ሶስት ሂዩጅ ሃርድ ዲስክ ነው ይችላል ይሄኛው አይነት ሂዩጅ ሃርድ ዲስክ እና ደግሞ ትንሽ ይዋን ሃርድ ዲስክ ይዛልና ለመሞከር ያህል አንድ ሌላ ሃርድ ዲስክ ይዣለሁ ሊትራሊ ምንድነው ብለን ጭቅታት ፊገራት ለማድረግ ሞክረን ነበር ግን ሊትራሊ ሃርድ ዲስክ ነው የምትይዘው ትንሽዋን ሃርድ ዲስክ ማለት ነው እና ላይ ሌላም እንደዚህ አይነት ከገዛችሁ በኋላ ሌላ ኤክስተርናል እንደዚህ መጨመር ትችላላችሁና ዳት ኢዝ በጣም ናይስ በብዛት እነዚህ ፓወር ኬብሎች ናቸው በዚህ ሳይድ ነው ፓወር ኬብሉን ያደርጉት አይ ዶንት ኖ ዋይ ወይም በቀላሉ ለመንቀለ ለመዝጋት እንዲቀላችሁ ነው በቃ this is it በቃ ጋይሶች ኤሊያንዌር ግን በጣም ፐርፎርማንሱ ቼክ ማድረግ በጣም ፉል ፈልጌ ነበር ግን ዊንዶውስ 11 ስለተጫነበት በጣም አስቸግሮኛል ሳይበርፓንክን ራን ላደርግበት ሞክሬ ነበር ግን አልከፍትም ብሎኛል ግን የፒሲው ችግር ሳይሆን የዊንዶውስ ነው ስለዚህ እሱን ቼክ ማድረግ ትችላላችሁ ይሄንን ፒሲ መግዛት የምትፈልጉ ሰዎች ካላችሁ 150 ሺህ ብር ነው የሚሸጠው ያው ዴስክቶፕ ስለሆነ ኖርማሊ እናንተም ኤክስቼንጅ ማድረግ ትችላላችሁ አንድ ነገር ይዘልልኩት ነገር አለ በዚህ ሳይት ካዞራችሁት በኋላ ግራፊክስ ካርዱ መቀየር ትችላላችሁ ያው ዴስክቶፕ ስለሆነ በቀላሉ አውጥታችሁ ግራፊክስ ካርዱ መቀየር ትችላላችሁ በቃ በጣም ሲምፕል ነው ላይክ በተኖቹን ተነቃቀላላችሁ
ምንም ትፈታላችሁ ለቅላችሁ ሌላ መቀየም ግን እንዶ ታቀላችሁ አንዳንድ ግራፊክስ ካርዶች ለብቻቸው ፓወር ሰፕላይ ያስፈልጋቸዋል ወይ ፓወር ሰፕላያቸው በጣም ቮልቱ ከፍ ያለ ነው መሆን አለበት በብዛትና እሱን ቼክ አርጉ ከመግዛታችሁ በፊት ማዘርቦርዳችሁ ሊያቃጥል ስለሚችልና እሱን በጣም ተጠንቀቁ እና ጋይሶች ይሄን ይመስላል የኤሊያን ዌር ዴስክቶፕ ወላ ለምናገር አዳዲሶቹን መርጣችሁ መግዛት ትችላላችሁ ግን ይሄንን መከራችሁ ሰዎች ለጌመሮች በጣም ኦስም ነው ቤታችሁ ቁጭ ብላችሁ ስለምትሰሩ ለአርክቴክቶችም እንደዚህ ፈርም ያላችሁ ሰዎች ይሄንን ገዝታችሁ ቤታችሁ አስቀምጣችሁ መስራት ትችላላችሁ በጣም ፐርፎርማንሱ ስትሮንግ ስለሆነ ግን እንደዚህ እየተከሳከሳችሁ ለተማሪዎች ምናምን ግን አልመከራችሁም በጣም ውድ ነው በዛ ላይ ደግሞ ከባድ ነው አንድ ቦታ ወደ አንድ ቦታ ማንቀሳቀስ በጣም ከባድ ነው እኛ እንኳን ከታች እዚህ ላይ ለመስቀል ለሁለት ለሶስት ሆነን ነው የሚሰቀለውና በጣም ከባድ ነው ኮዲዳችሁስ ከታች ዲስክሪፕሽን ላይ ባስቀምጥኩላችሁ ሎኬሽን መታችሁ ማግኘት ትችላላችሁ ስልክም አለ የተለያየ ነገሮች ይችላሉ መርጣችሁ መግዛት ትችላላችሁ ማለት ነው ጋይሶች ቴንክ ዩ ዲስ ላይ ያያችሁ አሁን መጡ ለሊንኮች አሉ ከሁለት አሉ ክሊክ አርጋችሁ እንጂ አርጋችሁ